اکبرو تای سلام تاچن بیالا چوبت هدرسی تو درداشوی ایتیو فورم بیت سبوج انه ویلتون زگباو چاچنن کزین دمی کتلو ماسلمت جمرن ابی تنت بوچون بگرمیم ጠቅላይ ሚኒስትር አብይ አህመድ የህዳሴውን ግድብ ግንባታ ወደብ ለማግኘት እንደመደራደር ያመጣቀማቸውን ተናገሩ። ጠቅላይ ሚኒስትሩ የህዳሴው ግድብ ግንባታ የዘንድሮ ሐሙሌት እንዲቀር የተደረገውን በዚህ ምክንያት መሆኑን ሰሞኑን በቤተ መንግስት በተደረገ ስብሰባ ላይ ገልጿል። ዝርዝሩን ይዘናል። በአማራ ክልል የሚንቀሳቀሱ የፋኖ አባላትን ትጥቅ ለማስፈታት ያግዛል የተባለም ያስር ቀናት መርሃ ግብር መዘጋጀቱ ተሰማም። በሌላ በኩል በክልሉ የተለያዩ አካባቢዎች ግጭቶች ዛሬም ለሰዎች ሞት ምክንያት ሆነው ቀጥለዋል። በወልዲያ ከተማም ለሊቱን በተለይም ከማረሚያ ቤቱ አቅራቢያ በተደረገ ከባድ የተኩስ ልውውጥ ንጹሃን ጭምር መገደላቸው ተሰምቷል። ይህንን ጉዳይ በስፋት እንመለከተዋለን። ራሳችንን የማስተዳደር ትግላችን ይቀጥላል አሉ የትግራይ ክልል ግዛይ መስተዳደር ፕሬዝዳንት አቶ ጌታቸው ረዳ። አቶ ጌታቸው ረዳ አሜሪካናቸው ዝርዝር ዘገባ ይዘናል። የፓርላማ ባሉ ለገደለ ይችላልው አሉ። እነሄን ግለሰብ ካላፊነት ያነሳነው ደግሞ ባላቸው ባህሪ ምክንያት ነው በሚል ጠቅላይ ሚኒስትሩ መናገራቸው የሚታወስ ነው። የምንቀኘው ሌላኛው መረጃችን ነው። በኦሮሚያ ክልል ጉጂ የተቀሰቀሰው ተቃውሞ ተባብሶ ቀጥሏል። እስካሁንም ቢያንስ 8 ተሽከርካሪዎች መቃጠላቸው ተነግሯል። ከጉጂ ወደ ነገሌ ቦረና የሚወስደው መንገድም በአመጽ ምክንያት ተዘግቷል። ሌላኛው ዘገባችን ነው። ለጠቅላይ ሚኒስትሩ የቅርብ ሰዎች የክብር ዶክትሬት መስጠቱ ቀጥሏል። የወይዘሮ ዝናሽ ታያቸው የክብር ዶክትሬት ሽልማትን የተመለከተ ዘገባ ማዘጋጅተናል። የኬንያው ፕሬዝዳንት ኡሁሩ ኬንያታ እናትና ልጆችን መንግስት ያስፈራራ ነው አሉ። ዝም ብዬ ቆይቻለሁ ዝም አልኩ ማለት ግን ፈራሁ ማለት አይደለም ቤተሰቦቼን ከላከላለሁ ሲሉም ተደምጧል። እናስደምጣቸዋለን። በትግራይ ተመሰረተው መንበረ ሰላማ ቤተ ክህነት የመረጣቸው ኤጲስቆጶሳት ሹመት ተከናወነ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ጠቅላይ ሚኒስትር አብይ አህመድ የህዳሴውን ግድብ ግንባታ ወደብ ለማግኘት በሚደረግ ድርድር ሊጠቀሙት እንደሆነ ተነገረም። ጠቅላይ ሚኒስትር አብይ የህዳሴው ግድብ የዘንድሮ ሐሙሌት እንዲቀር የተደረገውን በዚህ ምክንያት መሆኑን ሰሞኑን በቤተ መንግስት በተደረገ ስብሰባ ላይ ተናግሯል። ኤርትራ ለኢትዮጵያ ሰብን ወደብ እንድትሰጥ ግብጽ የምታሸማግል ከሆነም የህዳሴው ግድብ ግንባታና የሐሙሌቱ እንዲዘገዩ ወይንም በግብጽ ፍላጎት መሰረት እንዲሄዱ እንደሚያደርጉ ጠቅላይ ሚኒስትሩ ለሰበሰባቸው ባለሀብቶች ነግሯቸዋል። የወደብ ክራይ ከኢትዮጵያ አጠቃላይ ጥቅል ምርት በርካታውን እየወሰደ ነው የሚሉት ጠቅላይ ሚኒስትሩ ይህንን ወጭ ለማስቀረት ወደብ ያስፈልገናል ብለዋል። ወደቡ በቅድሚያ በሰላማዊና ዲፕሎማሲያዊ መንገድ እንዲገኝ እንጥራለን ሲሉ የተናገሩት ጠቅላይ ሚኒስትሩ ለዚህም ከኤርትራ መንግስት ጋር እንድታደራድራቸው ግብጽን መጠየቃቸውን ገልጸዋል። ግብጽ የኤርትራ መንግስት ወደብ እንድናገኝ የሚያደርግልን ከሆነ የህዳሴ ግድብን የውሃ ሙሌትና ግንባታን በማዘግየት ውለታውን እንመልሳለን ሲሉ ነገራቸውንም በስብሰባው ላይ የነበሩት ሳታፊዎች ለኢትዮ ፎረም ገልጸዋል። በቅርቡ በካይሮ በነበራቸው ቆይታ የነን ጉዳይ ለግብጽ ፕሬዝዳንት አልሲሲ እንዳነሱላቸውና ፕሬዝዳንቱም ያማላጅነት ስራውን እንደተረከቡ ማብራርተዋል። የኤርትራው መንግስት ለኢትዮጵያ የአሰብን ወደብ የሚሰጥ ከሆነ ደግሞ በኢትዮጵያ ንግድ ባንክና በኢትዮጵያ አየር መንገድ ውስጥ ድርሻ እንዲኖረው እናደርጋለን ሲሉ ጠቅላይ ሚኒስትሩ ገልጸዋል። በዚህም ኢትዮጵያ የአሰብን ወደብ ለማግኘት ስትል ግብጽ ከህዳሴው ግድብ ኤርትራ ደግሞ ከኢትዮጵያ አየር መንገድና ንግድ ባንክ ድርሻ እንዲኖራቸው እንደምትሰጥ በአንክሮ የተናገሩት ጠቅላይ ሚኒስትሩም ይህንን ሁሉ አድርገን ወደብ የማናገኝ ከሆነ ለማይቀረው ወታደራዊ አማራጭ መዘጋጀት ያስፈልጋል ሲሉም ገልጸዋል። ጠቅላይ ሚኒስትሩ በ2010 ክረምት በአዲስ አበባ ሚሊኒየም አዳራሽ ለፕሬዝዳንት ኢሳያስ አፈወርቂ አቀባበል ባዘጋጁት ድግስ ላይ ንግግር ሲያደርጉም እኔና ኢሳያስ ስንደመር የምንካፈለው አሰብ ይባላል ሲሉ ተደምጠው ነበር።
በዚ መልኩ ከፕሬዝዳንቱ ጋር ተደምሬ አሰብን አመጣለው ሲሉ የነበሩት ጠቅላይ ሚኒስትር አብይ አሁን ግን የኢትዮጵያ ሜጋ ፕሮጀክቶችና ኮርፖሬሽኖችን ድርሻ አሳልፈው በመስጠት አሊያም በጦርነት ወደብ አመጣለው ይያሉ በመናገር ላይ ናቸው። ኢትዮ ፎረምም ጠቅላይ ሚኒስትሩ ከቅርብ ጊዜ ወዲህ ስለ ወደብ አምጣትና ጦርነት ማካሄድ ደጋግመው እየተናገሩ እንደሆነና ጦርተኛ ዲፕሎማቶችን ጭምር እያማከሩ ስለመሆኑ መዘገባ ይዘነጋም። በአማራ ክልል የሚንቀሳቀሱ የፋኖ አባላትን ተጥቀለ ማስፈታት ያግዛል የተባለ ያስር ቀናት መርሃ ግብር መዘጋጀቱ ተነገረ። በሌላ በኩል በክልሉ የተለያዩ አካባቢዎች የተደረጉ ግጭቶች ዛሬም ለሰዎች ሞት ምክንያት ሆነው ቀጥሏል። ከትናንት በስቲያ በሰሜን ሸዋ ዞን መርሃ ቤት የታጣቂዎች በወረዳው መዲና ዓለም ከተማ አቅራቢያ በሚገኘውና ገምሹ ተብሎ በሚጠራው ታድራይ ካምፕ ላይ ተኩስ መክፈታቸውን ተከትሎ በርካታ የሰራዊት አባላት መገደላቸውን ኢትዮ ፎረም መዘገቡ የሚታወስ ነው። ይህን ተከትሎም በአቅራቢያው በሚገኙ ስፍራዎች ለአራት ሰዓታት የዘለቀ የተኩስ ልውውጥ ስለመደረጉ ተነግሯል። በአማራና ኦሮሚያ አዋሳኝ ስፍራ ላይ በመተገኘው ሜዳ ኦሮሞ አካባቢም የተፈጠረውን ውጥረት ተከትሎም የሰዓት ላፊ ታውጇል። ይበንዲ እንዳለ ትናንት ለሌት ባባይ ሸለቆ አካባቢ የቦምብ ፍንዳታ ስለመድረሱም ታውቋል። በሌላ በኩል ከሰሞኑ የግጭት ማዕከል ሆና በዘለቀችው ሸዋሮቢት ሁለት ሰዎች መገደላቸው ተነግሯል። እንዲህ ባለው ሁኔታ ውስጥ የሚገኘውን ክልል እየመራ ያለው የክልሉ አስተዳደር ደግሞ የድርድር ጥሪ አቀርቧል። አንዳንድ የክልሉ ከፍተኛ ባለስልጣናት ደግሞ ከታጣቂ ኃይሉ ጋር ቀጥተኛ ድርድር መንግስት ይቀመጥ ዘንድ ሲጠይቁ ተደምጧል። የመከላከያ ሰራዊቱ ጠቅላይ ታማጆሩም የክልሉ ብልጽግና ባላት የጽንፈኞች መልእክት አስፈጻሚዎች ናቸው ሲሉ መናገራቸው ማይዘነጋም። በጽንፈኛው የተጠለፈ የክልል መዋቅር መስሎ ያለ ግን የክልል መዋቅር ያልሆነ ኃይል ደግሞ ሰራዊቱን በትኖታል። ይሄ ከሆነ በኋላ ደግሞ ጽንፈኛው አጀንዳውን ቀምቶ አራግቦታል። የሆነ የክልሉ ርዕሰ መስተዳድር ይልቃል ከፈለ እኔ ለችግሩ መንስኤ ከሆኑ ከስልጣኔ ለመልቀቅ መንገዶኝ ካሉበት ንግግራቸው በኋላም ከፋኖ ጋር ስለሚኖረው የድርድር ስትራቴጂ አብራርተዋል። በዚህም መሰረት የፋኖ ታጣቂዎች ትጥቃቸውን አውርደው ወደ መደበኛ ህይወታቸው እንዲመለሱም አሊያም ወደ መከላከያና ፖሊስ እንዲቀላቀሉ ለማድረግ ያስችላል የተባለ የአስር ቀናት ስትራቴጂ ተዘጋጅቷል ተብሏል። እናም በየዞኑ ከክልል ምክር ቤት አባላት አምስት ሰው ተመርጦ የሃይማኖት አባቶች ያገር ማክሊዎች መሆራንና ተጽኖ ፈጣሪ ሰዎች የተሳተፉበት ውይይት ያለምንም ገደብ እንዲደረግም ብለዋል። ርዕሰ መስተዳድሩ ያቀረቡት የውይይት ጥሪ በአስር ቀናት ውስጥ ተካሂዶም በውይይቱ የሚነሱ ጉዳዮችን በወረዳ በዞንና በክልል በየደረጃው መፍትሄ እንዲሰጣቸው ጥረት ይደረጋል። አስተዳደራቸውም ለዘላቂ ሰላም አማራጭ ቅድሚያ በመስጠት በሸዋ በወሎ በጎጃምና በጎንደር ውይይት እንዲደረግ እድል ፈጥሯል ብለዋል። ርዕሰ መስተዳድሩ እንታደጉ ያሉትና የሚመሩት ክልል በተለየ መከላከያ ሰራዊት በተለያዩ አካባቢዎች ከተሰማራ ጊዜ ጀምሮ በውጊያ መንገድ መዝጋት በህዝብ ተቃውሞና በመሳሰሉት ሁነቶች ውስጥ እያለፈ ይገኛል። ይህ በእንዲህ እንዳለ በክልሉ ወልዲያ ከተማ ከባድ የተኩስ ልውውጥ ሲደረግ አድሯል። በዚህም ንጹሃን ጭምር መገደላቸው ተሰምቷል። በሰሜን ወሎ ዞን ወልዲያ ከተማ ካመሻሽ ጀምሮ በተከፈተ ተኩስ አንዲት ሴት ተገድላ ተመልክቻለሁ ብሏል አንድ የከተማዋ ነዋሪ። በወልዲያ ማረሚያ ቤት አካባቢ የተፈጠረውን ተኩስ ተከትሎም በከባድ መሳሪያ ጭምር የታገዘም ከባድ የተኩስ ልውውጥ ተደርጓል የሚሉት ነዋሪዎቹ የሞቱትንና የቆሰሉትን መለየት አልተቻለም ብለዋል። ይህ የተኩስ ልውውጥ በቡድን መሳሪያዎች ጭምር የታገዘ ነው። ዲሽቃና መትረየስ ድምጻቸው ጎልቶ ይሰማል በማለትም ገልጿል። አንድ ኗሪ በበኩላቸው በታጣቂዎች በኩል ታሳሪዎችን ለማስወጣት ጥረት ሳይደረግ አልቀረም ያሉ ሲሆን በአጻፋውም ከመከላከያ ሰራዊት በኩል ሲተኮስ ለማምሸቱ ይገልጻሉ። ተስፋ ገብርኤል ተብሎ በሚጠራው አካባቢ የነበረው የተኩስ ልውውጥ እየሰፋም በአሬሮ በመንሃሪያ ጀርባና በቲንፋዛ አካባቢ ድረስ እንደሚሰማም ነው የተናገሩት። በመሃል ከተማ የሚደረገው የተኩስ ልውውጥም የበርካቶችን ህይወት ሳይቀጥፍ እንዳልቀረም ምንጮች ገልጸዋል። ራሳችንን የማስተዳደር ትግላችንን እንቀጥላለን አሉ የትግራይ ክልል ግዛት መስተዳደር ፕሬዝዳንት አቶ ጌታቸው ረዳ። የሰሜን አሜሪካ የትግራይ ተወላጆች ማህበር 49ኛ አመት የመስረታ በዓሉን ሲያከብርም በዴንቨር ተገኝቷል። በትግራይ ተካሄደው ጦርነትና ድህረ ጦርነቱ ላይ ያለውን ገጽታ በተመለከተ የተናገሩት አቶ ጌታቸው መልኩን ካልቀየረ በስተቀር ራሳችንን በራሳችን ማስተዳደር መብታችን የሚደረገው ትግል አልቆመም የሚቆምም አይደለም ሲሉ ተደምጧል። ጦርነቱ ብዙዎችን ጨርሶ
ደርሶብናል በ10 ሺዎች ማካል ጉዳተኛ ሆኖብናል ያሉት አቶ ጌታቸው አሁንም የክልሉ ህዝብ ከሰቆቃ ውስጥ ነው ሲሉም ተሰምቷል። በዚህ ጦርነት ውስጥ ለደረሰ በደል የተጠያቂነት ጥያቄ እናሳል ይህም የሚቀር አይደለም ተጠያቂነት ይኖራል ሲሉም አክሏል። ኢትዮ ፎረም በቅርቡ ባሰራጨው ዘገባ የፕሪቶሪያ ስምምነት ያንጠያየቅ ስምምነት ነው ወይ ሲል መጠየቁ አይዘነጋም። አቶ ጌታቸው ረዳ የፕሪቶሪያን ስምምነት እንደመነሻ በማድረግ የሚደረገው ትግል በየትኛውም መስክ ይቀጥላል ሲሉም ተናግሯል። ከህዋት መሰረታ በፊት የተመሰረተው የሰሜን አሜሪካ የትግራይ ተወላጆች ማህበር 49ኛ አመት በዓሉን ሲያከብር እንዲታደሙ ግብዣ ቀርቦላቸው የነበሩት የህዋት መከተል ሊቀመንበር ወይዘሮ ፈትለወርቅ ገብረ እግዚአብሔርና ሌሎችም አልተገኙም። የህዋት ባለስልጣናቱ ወደ አሜሪካ ለመሄድ የቪዛ ማመልከቻ ቢያስገቡም የውጭ ጉዳይ ሚኒስቴርና ጠቅላይ ሚኒስትር ጽህፈት ቤት ባደረጉት ጣልቃ ገብነት ቪዛ እንዳያገኙ መደረጉን ለኢትዮጵያ መንግስት ባለስልጣናት ቅርበት ያላቸው ምንጮች ለኢትዮ ፎረም መግለጻቸውን መዘገባችን ይታወሳል። የፓርላማ ባሉ ለገደል ይችላልው አሉ። ያማራ ከልል ፓርላማ ባሉ አቶ ዮሐንስ ቦያሌው ለገደል ይችላልው ሲሉ በመከር ቤት ውስጥም ተናግሯል። አቶ ዮሐንስ የክልሉ ባለስልጣናት ጠቅላይ ሚኒስትሩ ሲያኮርፉኝ እነርሱም ያኮርፉኛል በማለት የኮነኑ ሲሆን በመከር ቤት ውስጥ በሚናገሩት ነገር ሊገደሉ እንደሚችሉ ማስረድተዋል። ከጥቂት አመታት በፊት በጠቅላይ ሚኒስትር አብይ አህመድ ደብዳቤ ከተሾሙ ያማራ ከልል ባለስልጣናት አንዱ ሲሆኑ የውጭ ግንኙነት ስትራቴጂካዊ ጥናት ኢንስቲትዩት ዋና ዳይሬክተር ተደርገው ከነሐሲ 2012 ጀምሮ እስከ 2014 አጋማሽ ድረስ ሰርተዋል። ይሁን እንጂ ከሚያዚያ 2014 ጀምሮ አቶ ዮሐንስ በወቅቱ ግልጽ ባልሆነ ምክንያት ካላፊነታቸው እንዲነሱ ከተደረገ በኋላ የብልጽግና የካድሬ መመልመያ መስፈርት ሌብነት አጨብጫቢነት ነው በማለት በአንድ ዩቲዩብ ገጽ ላይ ቃለ ምልልስ ሲሰጡ ተሰምተዋል። ይህንን ተከትሎም ሚያዚያ 29 2014 ዓ.ም ተመረተ በሜተ መንግስት ከጋዜጠኞች ጋር ባደረጉት ዝግውይይት ጠቅላይ ሚኒስትር አብይ አህመድ ዮሐንስ ያባረረኝ አማራ ስለሆንኩ ነው ያለ በሚዲያ ሲያወራ ሰምቻለሁ ብለዋል። እኛ ስንሾመው አማራነቱን አይተን እንዳልሆነ ሁሉም ስናነሳውም ብሔሩን አላየንም። ከስራ የተሰናበተበት ምክንያት ካልኮል ጋር በተገናኘ የግል ባህሪው መልካም ባለመሆኑና ስራ ላይም የማይገኝ በመሆኑ ነው ሲሉ ተናግረው ነበር። ከዛን ጊዜ ጀምሮ ከፌደራሉ ኃላፊነታቸው ተነስተው በክልል የምክር ቤት አባልነት ብቻ የቀጠሉት አቶ ዮሐንስ ቦያለው ስራ ተከልክያሉ በማለት ሰሞኑን በክልሉ ምክር ቤት ተናግረዋል። አብይ ሲያኮርፉኝ ታኮርፉኛላችሁ በማለት የክልሉ ከፍተኛ ባለስልጣናት የወቀሱት አቶ ዮሐንስ ይህንን በመናገራቸው ሊባረሩ እንደሚችሉ ሲገልጹም ተደምጧል። ዛሬ የምናገረው ምናልባት ከነገ ወዲያ ስለሚገሉ ሊሆን ይችላል። አፋኝ ጨቋኝ መንግስት እንዳለ ማመን አለበት። ከጌታቸው ረዳ እስከ ጌታቸው አሰፋ አንዱ ነው። ከአባዱላ ገመዳ እስከ አባ ገዳ ድረስ አንዱ ነው። እኛ ምን ነክቶን እንዴ? አብይ ሲያኮርፈኝ እኮ እናንተን ታኮርፉኛላችሁ። በኦሮሚያ ክልል ጉጂ የተቀሰቀሰው ተቃውሞ ተባብሶ ቀጥሏል። እስካሁንም ቢያንስ 8 ተሽከርካሪዎች መቃጠላቸው ተነግሯል። ከጉጂ ወደ ነገሌ ቦረና የሚወስደው መንገድም በአመጽ ምክንያት ተዘግቷል። መንገዱ ከአዲሱ የምስራቅ ቦረና ዞን አደረጃጀት ጋር ተያይዞ በቀጠለው አመጽ ምክንያት ነው የተዘጋው። በዚህ ምክንያት ተሽከርካሪዎች በዛ መንገድ እንደማያልፉና ወደ ነገሌ ቦረና ከተማ ለመግባት በባሌ ወይንም በሞያሌ በኩል ያለውን መንገድ መጠቀም ግድ እንደሆነባቸው ነዋሪዎች አረጋግጠዋል። መንገዱ ከተዘጋ በኋላ በዛ በኩል ማለፍ ሙከራ የሚያደርጉት ሽከርካሪዎችን ማቃጠልና ማውደምም ከለት ወደ ለት እየተባባሰ መምጣቱን ጠቁሟል። እስካሁንም 8 ሽከርካሪዎች ተቃጥለዋል ብለዋል። አሽከርካሪዎችም ካለው ስጋት አንጻር መንገዱን መጠቀም ካቆሙ ሳምንታት መቆጠራቸውን በማስረዳት በተለይም በሶስት ቀናት ውስጥ ባለው አስቸጋሪ ሁኔታ ምክንያት መንገዱን ላለመጠቀም ተገደናል ብለዋል። የመንግስት የሥራ አመራሮችም በጸጥታ ኃይሎች እጀባ በአካባቢው እንደሚንቀሳቀሱ ታይቷል። ከዚሁ ጋር ተያይዞም እንደ ዋደራ ጎሮዶላ እንደዚሁም ሐረር ፈማይ መሳሰሉ ወረዳዎች ከፍተኛ የሆነ የጸጥታ ስጋት ውስጥ መግባታቸውንና በዚሁም ምክንያት የተለያዩ የንግድ እንቅስቃሴዎች መቀዛቀዛቸውን ተናግሯል። መንግስት ነዋሪውን ስለ ጉዳዩ ያውያያል እየተባለ ብዙ ጊዜ ቢወራም እስካሁን ግን ከአዲሱ የምስራቅ ቦረና ዞን አደረጃጀት ጋር ተያይዞ በቂ መረጃ ተሰጥቶ አያቅም በማለትም ነዋሪዎቹ ያስረዳሉ። ርዕሰ መስተዳደር ሽመልስ አብዲሳ ግን የሚቀየር አደረጃጀት የለም አርፋችሁ ተቀመጡ ማለታቸው አይዘነጋም።
የኬንያ ቀድሞ ፕሬዝዳንት ሶሆሮ ኬንያታ ናቴና ልጆችን መንግስት ያስፈራራ ነው አሉ። የቀድሞ ቀዳማዊት መቤትና የመጀመሪያው ኬንያ ፕሬዝዳንት ጆሞ ኬንያታ ሚስት የነበሩት የኡሁሩ ኬንያታ እናት በሀገሪቱ መንግስት ማስፈራሪያ ከደረሰባቸው መካከል ናቸው ተብሏል። የ90 አመት አዛውንት ከማስፈራራትና ልጆችን ከማስተጓጎል እኔን መግጠም ይቻላል ሲሉም የዊሊያም ሩት ሆኖ መንግስት ተችተዋል። በትናንትናው ዕለት ከወንድ ልጃቸው ቤት ሆነው ለሀገር ውስጥ የመገናኛ ብዙሃን ቃለ ምልልስ የሰጡት ኡሁሩ ኬንያታም መንግስት በልጃቸው ቤት ዙሪያ ፖሊስ ማሰማራቱን እንዳስቆጣቸው ተናግረዋል። ይህ የፖሊስ ስምሪት የተፈጸመው የ90 አመት እናታቸውን ይጠብቁ የነበሩ የጸጥታ ሰዎች ከተነሱ ከቀናት በኋላ መሆኑንም አክለው ተናግረዋል። ኡሁሩ ኬንያታ እንደሚሉት ሁለቱ ርምጃዎች በዚህ ሳምንት ከተደረገው የጸረ መንግስት ተቃውሞ ጋር በቀጥታ የሚያያዙ ናቸው። ይህ መንግስት የሚፈልገው ምንድነው ብዬ ራሴን እጠይቃለሁ። ምክንያቱም እኔን የሚፈልጉ ከሆነ ዝም ስላልኩ ፈርቻለሁ ማለት አይደለም። እኔ ጋር ይምጡ፣ እናቴ ከመን ጋር ትገናኛለች፣ ልጆችስ ምን የሚያገናኛቸው ጉዳይ አለ በማለት መንግስት የራሳቸውን ቤተሰብ ከማስፈራራት ኬንያውያን የሚያነሷቸውን ጉዳዮች ላይ ትኩረት ያደርግ ብለዋል። በዚህ ሳምንት በተቃዋሚ ፓርቲው መሪ ራይላ ኦዲንጋ የተጠራውና ለሶስት ቀናት የተካሄደው የተቃውሞ ሰልፍ በሀገሪቱ የተለያዩ ከተሞች የተካሄደ ሲሆን በሀገሪቱ የተከሰተውን የኑሮ ውድነትና የዋጋ መናርን በመቃወም የተደረገም ነበር። ባሳለፍነው ዓመት ነሐሴ ወር ላይ ስልጣናቸውን ያስረከቡት ኡሁሩ ኬንያታም ለአንድ አመት ያክል ምንም አይነት አስተያየት ሳይሰጡ ቆይተዋል። አሁን በቤተሰቦች ላይ ተደረገ ያሉትን ማስፈራሪያ ተከትሎ ግን መንግስት እኔ ጋር ጉዳይ ካለው ወደ ቤተሰቦች ሳይሆን መምጣት ያለበት ወደ እኔ ነው ብለዋል። Being quiet does not mean I will not defend my family. ዝም ብዬ ቆይቻለሁ። ዝም አልኩ ማለት ግን ቤተሰቦቼን አልከላከልም ማለት አይደለም። ቤተሰቦቼን እጠብቃለሁ። እስከ መጨረሻው መከላከላቸዋለሁ። When the police want to do something, they don't come. በዚህ ሳምንት በተደረገው የተቃውሞ ሰልፍ ፖሊስ ከተለያዩ ሰልፈኞች ጋር ግጭት ውስጥ ገብቶም ቢያንስ 10 ሰዎች እንደተገደሉ መዘገቡም አይዘነጋም። ኡሁሩ ኬንያታ የኬንያ አራተኛው ፕሬዝዳንት ሲሆኑ ኬንያን ለ10 አመት ወይንም ለሁለት ምርጫ ዘመን መርተዋል። የጠቅላይ ሚኒስትሩ የቅርብ ወዳጆችና ቤተሰቦች የክብር ዶክትሬት መሰጠቱን ቀጥሏል። ከጥቂት ቀናት በፊት ለፕሮፓጋንዳ ሰራተኛቸው ሰውን መብላት እንደሚገባ በመቀስቀስ ሲናገሩ የነበሩት እንደበበ ሸቱን ለኪነ ጥበብ አበረከቱት አስተዋጽኦ በሚል የአዲስ አበባ ዩኒቨርሲቲ የክብር ዶክትሬት መስጠቱን መዘገባችን አይዘነጋም። ከኢሰፓ እስከ ብልጽግና አምባገነኖችን በማገልገል የታወቁ ናቸው የተባለላቸውናም የጠቅላይ ሚኒስትሩ የቅርብ ሰው የሆኑት ደበበ ሸቱ እንዲህ ባለመልኩ የክብር ዶክተር ነህ ያላቸው የአዲስ አበባ ዩኒቨርሲቲ የፈጸመው ተግባር መነጋገር ጋሪያ መሆኑ ሳይበቃም የጠቅላይ ሚኒስትሩ ባለቤት ደግሞ የክብር ዶክትሬት ተሰጥቷቸዋል። ቀዳማዊ መቤት ወይዘሮ ዝናሽ ታያቸው ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የክብር ዶክትሬት አግኝተዋል። ወይዘሮ ዝናሽ ሽልማት ተሰጣቸው ለሀገሪቱ ላበረከቱት አስተዋጽኦ ነው በሚል ነው። ቀዳማዊ መቤቷ እንዲህ ያለ የክብር ሽልማት ከሀገር ውስጥ ከፍተኛ ተቋም የተሰጣቸው የመጀመሪያዋ ቀዳማዊ መቤትም ሆነዋል። በመደበኛ ትምህርት እስከምን ድረስ የተማሩ እንደሆነ ባይታወቅም አቶ ሽመልስ አብዲሳ በቦርድ ሊቀመንበርነት ከሚመሩት ዩኒቨርሲቲ የክብር ዶክትሬት አግኝተዋል። በትግራይ ተመሰረተው መንበረ ሰላማ ቤተ ክህነት ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመረጣቸውን ኤጲስቆጶሳትን ሹመት አከናውኗል። የአስር ኤጲስቆጶሳት ባለ ሲመትን በአክሱም ከተማ ተደርጓል። በትግራይ የተቋቋመው መንበረ ሰላማ የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በጥንታዊቷ አክሱም ምርጫውን ማካሄዱ አይዘነጋም። ከአስሩ ኤጲስቆጶሳት መካከልም 5ቱ ለሀገር ውስጥ 5ቱ ደግሞ ለውጭ ሀገር የተመረጡ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በትግራይ ክልል የተሰጠው ሹመት የቤተ ክርስቲያኗን ቀኑን አይጣሰም፣ የሀገሪቱ ሉዓላዊነትም የሚነካ ነው በሚል መግለጫ አውጥቶም ነበር። የኤጲስቆጶሳቱ ሹመት የቤተ ክርስቲያኒቷን መዋቅራዊ አንድነት የሚሸረሽር ነው በማለት በትግራይ ኦርቶዶክሳዊት ቤተ ክርስቲያን የሰሜን ምዕራብ ዞን ሊቀ ጳጳስ አቡነ ጴጥሮስ ግን የኤጲስቆጶሳቱ ሹመት በቤተ ክርስቲያኒቷ ስርዓት መሰረት የተደረገ ነው ሲሉ ምላሽ ሰጥቷል። የትግራይ የሃይማኖት አባቶች ከዚህ ደረጃ የደረሱት ከረጅም ጊዜ መገፋት በኋላ ስለመሆኑ ደጋግመው ሲገልጹም ይደመጣሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም